سلام لنا تيوني برنامج أنت كتاتايوتش يه يمدان كاني تسنجو سامن تابي برنامج أنو عندما سنبتاتشوال زاريدا مو كلفو سامن تمي كتلون يه شامبل دانيل درسن تكتاتايم كفليزان الله تشوك أربنال اسكمج أرشاو درسن ده تكتاتالو بغزيابير فكر انتايك أتشوالن كي تهي باركاتشو أني أمد لبستال لراسي منفس قدسون سمولا منفس قدس تمولا اللي بيشاو لونا قرونينا الشيء بيجي مت عملت عيازة نيازة ينسد فهمس قدس تمولا የሚያስተነቅ እና ከፍተኛ እንቅስቃሴ ባንዴ ግብቱ ተናወጠና 90 ደረሰ ተባለ ተቋጥራል ባንዴ ግዜ ልክ በሐዋርያት ላይ እንደወረደው በቃ እንደዛው ምንም የጸሎት ውጤት እኮ ንገርም ነው እኛ ሰው አንድ አመት ሙሉ በቃ እዛ ስቶሬጅ ውስጥ ሆነ አጥቶ ቆየ ጉልበታቸው የገመድ እንትን ነው ይመስለው ደሞ ዓለም አንበርከ ቁጭ ብሎ መጸለይ አለው እኔ ስበላም ስጸልይም ቁጭ ብዬ አይደለም ነው የሚሉት ይገርማል እና ተንበርከ ከሆነ 24 ሰዓት ከዛም በኋላ ምድር ተናወጠች ካታኮምቦ የሚባል ዋሻ አዘጋጀን አደረጸሉት አረባር በመጸልይበት ያደረጸሉት መጸልይበት ደብረ ብርሃን ወንድሞች ጋራ ቲቲያ ማ ደብረ ብርሃን ካሉ ወንድሞች ስከሻሮ ቢደርስ ካሉት ጋራ ተገና ግንኙነት መሰረተን ቤተክርስቲያን ግን ያን ገና አልተመሰረተም የለም አዎ ካታኮምቦ የሚባል አንድ ትልቅ ገደል አለ ማን ነው አቦ ገደል ደብረን ታዋቂ ነው እዛ አቦ ገደል ውስጥ ገብተን ጠቅላላ ስብሰባ አድርገን የደብረን ቤተክርስቲያን ተመሰረተች ከዛም በኋላ አስራት ማውጣት አስራት የሚባለውን አላቅም አስራት ማውጣት ጀመር አሁን እንቅስቃሴው በዛ ችግር ተፈጠረና ከአዲስ አበባ ቀሲስ ሰለሞን የሚባል ቄስ ወደኛ ጋር እንዲያስተምር ተላከ ከአዲስ አበባ ኦርቶዶክስ ቤተክርስቲያን አሃ እዛ መጣና እሱ ደግሞ ሐዋርያት ሥራ ስለ መቶ አለቃ ቆርኔሌዎስ ሲያስተምር ደስ አለን ጭራሹኛ ያው መቶ አለቃ ቆርኔሌዎስም እንኳን እንዲያምናል አህ የሚል እሱ የመጣው ለጥፋት ነው እኛ ግን እግዚአብሔር ወደ ወደ ለወጣው ይገርማል ምንም ሰደት የለም ምን የለም ሰልፈን ሄድን ስንመጣ ተበታተን እየዘመርን ወደ ቤታችን መጣ አሁን እንደገና ደግሞ አዲስ አበባ ያለው ዋና አዛዥ መጣ አዎ ጦሩ ተበላሽ ተብሎ ሲመጣ እሱ ደግሞ ፎሬም ስብሰባ ተደረገና ከሌ ተብለው ወጣና ተሰለፈ ምንድነው የሰራችሁ ተብለን ጥያቄ ቀረበልን ያንዳንዱ አቀርቦ እንት ለማለት ብዙ ነው አዎ መጽሐፍ ቅዱስ ነው ያነበብነው አለ ሌላስ ምንም አላነበብም እንግዲያው መጽሐፍ ቅዱስ ብቻ ማካንብባችሁ እሱ የወለጋ ሰው ነው ኮሎኔል ሙልጌታ ናትናኤል ይባላሉ ብርጌዳ አዛዡ መጽሐፍ ቅዱስ ብቻ ማከወነው መታነቡት አንብቡ ብሎ ጨባሹን ፈቀደልኝ አሜን ረዳት ለሌለው ረዳት እሱ ነው አዎ አሜን ባችንን ጀመርን ከዛም በኋላ መጽሐፍ ቅዱስ አገኛችሁ ወይ ግን እንዴት አገኛችሁ ወይ መጽሐፍ ቅዱስ ማያንዳንዳችን ከዛን ይገርማል ገስተንም ለሰመጣ ጀመር ምንት ያለሽ እሱ ማቴው ሌላ ነው እግዚአብሔር ያደረገው እኔ እግዚአብሔር ያደረገልኝ እንደ ሳላልፈው ልናገረው የሚገባ ባይሆንም ለእግዚአብሔር ክብር ልናገረው እግዚአብሔር ያደረገልኝ አምሳ ለቃ ገዛይ እንደስታን ግን ስናያቸው ተመርከው ይላሉ ተመርከው ማለት ነው ለምንኛ እንደስታቸው አልሞከረም ብዬ ለሙከራ ነው አንድ ቀን ልክ ሚኒስትሪ እንደለበስኩ ጸልይ አደርኩ ነጧት ወደ ስራ ሄድኩ ማታ ተመልሼ ስጸልይ ሸለባ አረገኝና አንዴ ንጉስ መጣ ያ ንጉስ ምን ይለኛል እንዴት ወጥደኛ ተናንትና ወጭ ያደርከው ወጣል ታቀፈኝ ያለ እሺ ይታቀፋለሁ ከዛም በኋላ በወርቅ የተጻፈ ትራክት ሰጠኝ በወታደራዊ ሻንጣ አድርኩ ይገርም ተቀበልኩ ከዛም በኋላ ምንም ምስል ንጉስ የለም ሻንጣውም የለም ግን በውስጤ እንዳለ ገባኝ እግዚአብሔር የተመሰገነ ይሁን የት ይሆን ይሄንን ትራክት ማድለው የሚል ውስጥ ያስቀመጥኩ ግን በመስክርነት የተጋው ነኝ አዎ ይገርማል ምንም ሁላችንም የተጋን በዚህ ላይ እንዳለ አንድ ችግር ተፈጠረ በማከላችን ሁላችንም ወንደላጥቆች ወታደሮች ስለሆን አዎ ሚስት የሚለው ነገር መጣ አሁን በዚህ ላይ ያለን እኔ አዲስ አበባ እንደ ሁለት ሆነን አዲስ አበባ መጣን እህትም ይባል የለም እዛ ደብረ ብርሃን ውስጥ ያያሉትንም እነሱ ጩመ ምራ ስለሆኑ እንፈራቸዋለን እና ከባድ ትልቅ ሰዎች ናቸው እነሱ ተማሪ የተማሩ ስለሆኑ እኛ ወታደሮች ከነሱ ጋራ እንደው ቀና ብለን ማናየት
ያው እህቶች ናቸው እና በሌላ እንመኝ ወራድ ሰባ መጣና እዚ ናዝሬት ትምህርት ቤት አጠገብ ጋ ነበር ቤተክርስቲያኑ እንዶ ከህቶች ጋራ መተዋወቅ ስንችል ያን ጊዜ እንዶ ወንድ በቃ ሌላ ነገር ካንድ እህት ጋር ተዋወቅኩ በቃ ስማችን ተለዋወጥን እሷ ሆለታናት እኔ ደብረብርሃን በደብዳቤ ጻፈልኝ እንግዲህ አልኩን ሄድኩ ልክ ደብዳቤ ጻፈችልኝ ደብዳቤ ምን ይላል ወንድም ዳንኤል እንግዲህ በርታ ይጾም መንገደኛ ልንደርስ ነው ይላል አሃ እኔ ደግሞ ሌላ እኔ ሌላ ነው መንገዴ እኔ ሄዋንን ነው የምፈልገው ራብቃልን የነሱን ታሪክ እንደዚህ ነው የምጽፈው እልካለሁ እሷም ደግሞ ቆበት ጠንካራ ክርስቲያን ስለሆነ በርታ ነው መንገደኛው ልንደርስ ነው አይዞ ትለኛለች አይ እንግዲህ ልጅ አልገባትም በአማርኛ ልጻፍላት አልኩና መጽሐፍ ቅዱስን ጥዬ ጻፍኩላት በሚገባት ቋንቋ በአማርኛ አንቺ እህት እግዚአብሔር አምሳ ደቂቃ ገዛኝ አንደኛ ምን ማስጠንቀቂያ ሰጥቶናል እግዚአብሔር ሳይፈቅድ አንዳችሁም አታገቡም ይላል እግዚአብሔር መቶችን አግባሪ ለነው እንዴ ምን ማለት ነው ሰውዬ የሚል ጥያቄ ሁሉ ፈጠረበት እ ለራሴ ያለህ እምነት ለራሴ ወደ ማለት መጣን እና እኔ እቺ ልጅ ጋራ በቋንቋዬ በአማርኛ እግዚአብሔር አንቺን እንዳገባ ፈቅዶልኛል ብዬ ጻፍኩላት እና ከዛ በኋላ ያው ሄዋኑን ጽፌ አሁን ደግሞ መልሱን ላከችሳ ወንድም ዳንኤል ያንተም አባት የኔም አባት አንድ ነው ላንተ ተናግሮ ለኔ ዝም አይልም ላንተ ጸዋተ ጋር ያዘጋጃል የሚል ፕሮግራም ላከች እዚህ ጋር ስደርስ አስጠላኝና ወረወርኩት የኔ ሐሳብ ስላልሆነ ወርውሬ ወደ ሱቅ ሄድኩ ሱቅ ሄጄ አንደኛው ጓደኛችን ምን በላውን ለማዘጋጀት እየሰራ እንቁላል ገዛ ነው እኔ ሱቅ ሄድኩት እዛ እንቁላል ስገዛ ሁለት ወታደሮች ያገኘሁ ጓደኞቼ ቄሶች የቄስ ትምህርት ያላቸው ናቸው ስለነሱ ስለ ክርስቶስ ነገርኳቸው ወይ ጉድ ይያዙ ሲሰሙኝ ኑ እንደው የክርስቲያን ደብዳቤ ላንብብላችሁ ያን የጣልኩት ነው ቃልም ብዙ የለንም አኛ የሷ ጋር ብዙ ቃል አለ ኑ እንደው ላንብብላችሁ አልኩና እሻሉ ያንን ላንተ ዚያዘጋጃል የሚለውን ከሱ በታች ያለውን አነበብኩላችሁ እንደው ውስጣቸው ገባ እዛው ጌታ ኢየሱስ ምስክሬ ነው ሁለቱም በመንፈስ ቅዱስ ነው የሚገርም ነው እኛም ተሰበሰብና ዘመን ገል ላይ አብረን ህዝብ ያየናል ያን ጊዜ ምንም ችግር የለም እየተንቀጠቀጠ እንዲ ያለ ነው ጦሩ መሐከል ገብተን በልሳን እንጠልየው እንዲያው እንደኛ እንዲሆን ብለ ያው ጓደኛሞች ነን ሁላችንም ምን ነካው ነው ባሉ ሌላ ታሪክ የለም እኛ እኔ እንትን እኔን እንዲሆኑ ነው የምፈልገው ለመንፈስ ቅዱስ እንዲሞሉ እንደኔ እንዲሆኑ ማሳየው ከዛ በኋላ ምንም ስደትም የለም ምንም ችግርም የለም ከዛ ስንል ጌታን ተቀበሉን እነዛው ታደሮች ታዲያ መንፈስ ቅዱስ ተሞልተው ይገርማል አው አንዱ ፍሬው ይባላል አንዱ አበበ መኮንን አበበ እንዴ ይባላል ሁለቱም ተቀበሉ ከዛም በኋላ ይቺ ልጅ ነገር ተውኩና እንደገና ደግሞ መሰረተ ክርስቶስ እዚህ ኦሎምፒያ ጋር መጣሁና እዛ ስቃፍ ደግሞ ከአንዷ ጋር ተዋወቅ እሷ ማኑ ስሟን ዘነጋሁት እሷ እንደኔው የምትፈልግ ናት ማግባት ጻፍኩና ደብረ ብርሃን ደብር ጻፈችልኝ ጥሩ ቋንቋ መላሽ ጻፍኩ ተስማማ የመጋባቱ ጉዳይ አሁን እመጣለሁ ደብረ ብርሃን ጠይቃችኋለሁ ያለው አለችኝ ያንን ንድፍ ነደፍኩና ቤቴ ከመኪና ወርዳ ለምትመጣ ያንን ብዬ በከበረ በኤሮ በንትን ላኩ ይሄን እንደላኩ ታሰርኩ በስደት ያው በእምነቱም ምክንያት ታሰርኩና 15 ቀን ተፈረደብኝ አንሳለቃ ገዛኸኝ ደስታ ምን ጥቅ ሰጡኝ እርሱ ስለናንተ ይዋጋል እናንተ ዝም ትላላችሁ ተብሎ ተጽፏል ብሎ መልእክት ሰጡኝ ኡፍ ምን የሚቸገረኝ ጌታ ኢየሱስ ስለኔ ይዋጋል ምን የሚቸገረኝ አማረ መልአኩ የሚባል አሁን ገና ይሆናል እሱ ቀድሞ 42 ቀን ተፈርዶበት ታስሯል እሱ ጋር ነው አብሬ ታሰርኩት እዛ ላይ ይያለው ህልም አለምኩ ለሊት ህልም ሳለም እቺ በሸዋ የምትባል እህት እሷን ታሪክ እንዴት መለሰበታለሁ ዳንኤል ትለኛለች እቺ ሁለተኛዋ የለም ሌላዋ
የመጀመሪያው ማደለችም ሌላ አዎ በሽዋት ምትባል ሌላ ታያቺ ታማ ያመጣናት ፈጋና አመጣሉ ዳንኤል አቤት ሄሩት ሄሩት ትፈልጋለች እቺ ሄሩት ማለት እዚህ ምትፈልግ አዎ ደብዳቤ ጻፍኩላት ዙር ሰልስቶ አይደለችም ሌላ ናት እቺ አጠገብ ያዘጋጀልሃል ያለችኝ እሷ ናት እኔ ይቻል ትምንያችን ነው እችኛዋ ተዘፈናቻታለሁ አንድ ቀን አሃ ባለማዊ አዎ ቺ ወደ ዘፈኗ ምትወጣይናል ብዬ ሷን አልስማማም ማልኩ ከዛ ልክ እንደቃሉ ስለናንተ እግዚአብሔር ይዋጋናንተ ዘምተረ ተዋጋልኝና ጨመርንበት አጥያቱን ብሎ ወደ ብርጌዱ ደብዳቤ ጻፉ እንዲ ስላደረገ ታቦት እንጨት ነው ብሎ ተሰድቧል ምናምን ብሎ ስላለ ተቀጥቷል ብሎ ሲልኩ የብርጌዳ አዛዡ ደግሞ እንዲ በማለት ወታደሩ መጣት ተገብሳል አሁን ዲፈታ ተብሎ ምክትል አፋቃይን ተገፍት የነበር ሷ ሙሉ ተመለሰች ሊተፈጣው አሁን ወደ ዋናው ታሪክ አልምጣልሽ ሻለቃ ሐላሸት ይባላል አሁን እኔው ጓደኛ ነው ጌታ መስለለት አብረን ሆነም ያለ ነው ይቺ ልጅ የግንቦት ለታለት እዛ ንፍሮ የተቀቀለ ይከበራል አበደች ስታብድ ኑና ጴንጤዎች ጸልዩላት ሰይጣኑን አስወጡላት አሉ ተነስተን ሄድ ያማረ መላኩ ገባ ወንጌል እሱ አሁን ወንጌል ላይ ነው ገባ እነሱ ትንሽ ከኛ ነቃ ያለ ነው ማርቆስ 16 ምዕራፍ 16 ቁጥር 16 ያመነ የተጠመቀ ድና ሊያመኑትም እነዚህ ምልክቶች ከተው በስሜ አጋንንትን ይወጣሉ ተብሎ ተጽፏል የምታምኑ አጋንን ሲወጣ ታያላችሁ ማታምኑ ውጡ አለ ሰው እንደነገጠና ዝም ብሎ ቁጭ ብሎ ቀረ እዛ ታስራ አልጋው ላይ ናት በላንተ ናና እዚህ ጋር ተንበርከክ ብሎ ልክ እንዳለው መጣ ተንበረከከች ያ የመጀመሪያ ጊዜያችሁ ነው እንግዲህ የመጀመሪያ ጋንን ሲወጣ አሁን ሁለተኛው ነው አዎ የመጀመሪያው ሌላ አለ እሱ ይቀመጥ ሁለተኛውን መጣ ተንበረከከች ጋንን ወጣ ሲወጣ ተደስተን ጨፍረን ጨፈረን ሳንመሰክር ተነስተን ወደ ቤታችን እኔ ወደ ቤታችን እንደሄድን ቆየት ብሎ በሁለተኛው አድረን ጧደን እንደገና አበደች ተባለ አይኛን መጣም ራሷ ማምጧት ያለ ቤታችን ድረስ ይዟት መጡ እዛ አጋንንቱን አስወጣለና ይዘን እንሄዳለን አሉ አትሄዱም በመንፈስ ቅዱስ እስከምትሞላ ብዙ መቆየት አለባት አል እጮኛ ደግሞ አለማ እጮኛ አላት አዎ ያጮኛው መጣና ለቀቁልኝ አለ አንለቅም በመንፈስ ቅዱስ ካልተሞላች አንተም ብትፈልግ እንደኛ ሆን ብንለው እንቢ አለና የት ሄድልሻል ጠንቋይ ቤት አንድ ትልቅ ባዶ ቃይ ቤት ሄዶ ለዛ ለጠንቋዩ በሬ ገቢ ያረግልሃለሁ እሷን ከነሱ ጋር ወጥተህ ካመጣህልኝ ብሎ ስለት ይሳላል አሁን ስለት እንደተሳለ ያንፈጽምልሃለሁ ብሎ እሱ እንደተመለሰ ያ የተላከው ሰራዊት የሰይጣን ሰራዊት መጥቶ እሷ ላይ ጮኸ ምንድነው ስንል ያጮኛዋን ገላግሌ ስሜ መጥቶ ስለት ስለተሳለ ላለቃችን ይዛችሁ አምጡ ተብለን ነው ብሎ ይገርማል መንፈሱ ተናገር በሉት አለቀቅ ብለን እሱ ከወጣ በኋላ ያንኑ በቅጽበት ደግሞ አለቃው ከነሰራዊቱ መጣ እሱንም አሰናበት ከዛም በኋላ አለቃ ስንት ናችሁ በዛ ጊዜ እኛ አንድ አሁን እዚህ ጋር ምናልባት ወደ 10 እንሆናለን ኦኬ አሁንም አለን አንድ ጋር አሁን በአንድ አካባቢ ነው አሁን ይገርማል አሁን በዚህ ላይ ያለ እርስ በርሱ ሲረዳዳ አለቃው ሲበጣ አለቃው አዲስ አበባ ፈረቀሳ ምናምን ይያለ ያገሩ በሙሉ ተመጣ የመጨረሻ ላይ ወደ ቤተ መንግስት ሄደ የቤተ መንግስት ኃይል ይሆን እኛ የንጉሱ ክብር ዘበኛ ነበር አሁን የንጉሱ ኢየሱስ ክብር ዘበኞች ሆነናል አሜን አሁን በዚህ መካከል ምን መጣ የኮንጎ ገንዘብ ኮንጎ የዘመቱ ወታደሮች ገንዘባችን መንግስት ለወሰደብን ይመልስል ይስጠን የሚል እንቅስቃሴ ያደረጉና ኮሚቴ ተቋቁሞ አዲስ አበባ መጡ። ከኛ ጋር ከጓኛ ነበሩት ከዛ አዲስ አበባ ሲመጡ እነሱ ተበተኑና ዋናው ደርግ የሚቋቋሙ እሱ መቋቋም ጀመረ። ከየሻለቃው ሁለት ሁለት ሰዎች ለደርግ አባልነት ላኩ የሚል ትዛዝ ከጠቅላይ መምሪያው መጣ። እኛ 13 ሻለቃ ደብረውራና ያለ ነው 16 ሻለቃም ደብረውራና አለ ከሁለቱ ሻለቃ አራት ሰዎች ሲመረጡ ቁጥር 1 እኔ ሁለት ሻለቃ መኮንን ማፈዱም ይባል ከ13 ሻለቃ አዎ
ከስድስት ሻለቃ ኃይለ ማርያም ሐሰንና አንድ 50 አለቃ ደግ ነው ደግ የሚባል 50 አለቃ አራታችን ትጥቃችን ተሟላ ድግን መትረየማን ቶምሶን መትረየስ ትጥቅ ለኔ ተሰጠኝ ለረጅም ርቀት ለአጭር ርቀት 45 ሽጉጥ ታጠቀ ቀጥታ አዲስ አበባ መጣው አዲስ አበባ ላንድ ሮቨር መኪና ተጨመረልን በቃ ዋና ይሄንን እንደው የመበቀል አይነት ነው እኔ መሳራው ግን ፖለቲካ ነገር የለኝም ስለጃኑ ምንም ነገር የለኝም መንፈሳዊ ነገር ነው ይዤ ነው መንቀሳቀሰው ክርስቲያን ነኝ አንድ ቀን ምን ሆነልሽ መሰለሽ ትጥቅ እንደተሟላ ነው ኢትዮጵያ ትቅደም ያለምንም ደም የሚል እንትን ወጣ ያ በቃ ያ ጦሩ በመኪና ሆኖ በጂፖች ላይ እንትን ብሎ ሰልፍ ተደርጎ አብሬ በዛ ላይ ያለው ዞር ስል በ6 ኪሎ በኩል ዞር ስል ያ ምናመልክበትን ቤተክርስቲያን አየሁ በቃ ነው ትልቁ ፎቅ አለ አይደል እሱ ጋር ነበር ምናመልከው እና ለምን እዚህ ቤተክርስቲያን አልገባም ለወንድሞቼ ደግሞ ይሄን ኢትዮጵያ ትቅደም ማገላለብኝ ይሄ ተባለሽ ስገባ እንዳጋጣሚ ደግሞ ምን ሆኖልሽ ለኢትዮጵያ ሙሉ ወንጌል የሚመሰረትበት ቀን ከየሀገሩ ያለው መንፈሳዊ ባለስልጣን በሙሉ የተሰበሰበበት ስብሰባ አዳራሽ ዝው እየገባው ከነ ትጥቄ ከነ ምኔ ገባው በሩን ከፍቼ ነው የገባው ዞር ላሉና ዩ ሁሉም በሰላም ተቀበሉ ሰላምታ ሰጥቼ ከዛም በኋላ ያን ኢትዮጵያ ትቅደም የሚለውን ማደል ጀመርኩ ለእያንዳንዱ የላጠ ግማሹ መጽሐፍ ቅዱስ ላይ ይለጥፋል ግማሹ አጀንዳው ላይ ይለጥፋል ሳድል አንድ ሰው ጋር ደረሰ እንካ ብሎ ሂድ ለምታድለው አድር አልቀበልም ማለት ሰው ይወጥልክ ሰው ነው ብዙም ትውቅ የለኝም ያን ጊዜ አላቀውም ከየት ይህ ምን አይነት የደንበኛው አዳሃሪ ነው መታሰር አለበት አልኩ በውስጤ አፍ ያደለ በውስጤ ይህ አዳሃሪ ነው ደንበኛው አዳሃሪ ነው ኢትዮጵያ ትቅደም ያለምንም ደም አልቀበልም ሌላው ማምን ጠመንጃ ብቻ ነው የቀረበኝ በውስጤ ያስኩበትና ተቀበለኝ አልኩ አልቀበልም ብያለሁ ሄድነ ለምታድለው አይደል አረኛው ነው መልሱ ማሳሰር ይችላል ነበር ውጭ አሉኝ እኔ አጃቦች መኪና የቀቆመው ዝም አልኩትና ሌሎቹ አድዬ ሄድኩ አሁን ከ17 አመት በኋላ በ83 አመት ተመረጥ ያው ደርግ ሲደመሰስ 20000 ጦር የክብር ማን የምድር ጦር ሰራዊት መኮንኖች ሁለታ ተሰበሰበ በቃ እንደምርኮኝ ሁለት አተሰብስበን የመጀመሪያው በኢትዮጵያ ቤተ ክርስቲያን የተመሰረተ ሁለታ ነው ያዛውን ለሰራይ በሙሉ ያገልጋው ዲያቆን የነበረው ሁሉ ዛ ካዜ ሆኖ ሌኒን ሲል የነበረው ሌኒን ነው ለካ የሌለው ኢየሱስ አለ ያለ በሙሉ አንድ ጊዜ አሜን አምልኮ ጀመር እዛ ቤተ ክርስቲያን ተመሰረተ ትልቅ ቤት ተሰርቶ እዛ ስናመልክ ይሄ ሰው ያልቀበልም ያለው የኔ ኢትዮጵያ ትቀበል ወንድሞች ሊጠይቅን ኮኔል ተዘራ የሚባሉ አለው አየር ኃይል እነሱ ሊጠይቅ ሲመጣ እነሱን ይስማል እኔ ጋር ደረሰ እኔ ጋር ሲደርስ እንዴት በ17 አመቱ እንዳወቀኝ አላቀም እኔ አሁን ትልቅ ሰው ሆኛለሁ ሻምበል ነኝ እኔ ወክተ ተረካው ልክስት ያለው እንዴት እንደለየኝ አላቀም አንተ ክብር ዘበኛው አይደለህም አለኝ አሁን እኔ ምረስቻለሁ ይሄን እንግዲህ ኢትዮጵያ ትቅደም አደረ ኢትዮጵያ ትቅደም ያለ ምንም ደም አለኝ ምን ማለት ነው ግራ ገባኝ ባይስማይ ትንሽ አዘን ነበር ልጅቹ እንደሳመው እኔንም እቅፍ አረገና ሳመኝ ይገርማል ማን ነው ሰውየው ትለሽ ጻድቁ የሚባል ፓስተር ጻድቁ አሁን ፓስተር ነኝ ወንጌላዊ ነው መሰለኝ ፓስተር ጻድቁ ይገርማል በ17 አመቱ አስተውሶ ይሄን አደረገ ከዛም በኋላ አንድ ቀን ሙሉ ወንጌል ስትዋሃድ ኢትዮጵያና አዲስ አበባ ሙሉ እንድትዋሃድ ስንሳሳ ምንም ደግሞ በዛ ጋር ሳልፍ እዛ ፊት ቁጭ ብሎ አገኘሁትና ወንድም በወንጌላዊ ጻድቁ ብዬ አቅፌ ስሙ ሚስቱስ መስለኛለች አደረገ አንተ አለ ሚስቱ ምን ላጠየቅ እሱ ደግሞ ምንድን ነው አለችው ያደረገውን ያቃታል ሚስቱ ነው መሳመው ነው ዘለስተ ያደረገውን ያቃታል እኔ ማለት የትም ብዬ ነው ሰውየው
የአስራ ሰባት አመቱን አስታውሶ ይገርማል ያደረገኝ እና ያው እንግዲህ ይቺ እህት ማናገባት የኛ ጓደኛ ኋላሸት የሚባለው እሱ የመጀመሪያው በደብረ ብርሃን በሰራዊት ውስጥ ሰርግ ክርስቲያን ሲባል የመጀመሪያው እነሱ ስሟ ማን ይባላል? እሱ በሸዋን በሴ የሷ እንዲሁ ቅድስት ናት። እግዚአብሔር ይባርካት። ታሪኳን ነግርሻለሁ እንትንሽ እንደ ጨመር አድርጌ። የመጀመሪያው ሰርግ እኛ እናቀም፣ የሰርግ ጉዳይ ማናቀም፣ ሲሰረግም ክርስቲያን አናቀም። እኛ ያንን ያለማዊ ነው የምናቀው። ድግስ የለ ምን የለ፣ ድግሳችን ጸሎት ብቻ። ብዙ ታሪክ አለው ለማፍረዘም ነው። ስንጸልይ እሁድ ሆኖ ሰርጋችን እኛ 10 ኪሎ ሜትር ርቀት ያለው ሲና ተራራ የሚባል ብለን የምንጠራው አለ። እዛ ላይ ነው ሰርጉን የምናደርገው በእግራችን ተጉዘን። እዛ ላይ ስርዓታችን እግዚአብሔርን አመስግነን እንመጣለን። እዛ ላይ ነው የምናደርገው ብለን በእግራችን ነው የወሰነው። እግዚአብሔር ግን ምን አሳየን? አንድ የተጠረዘ መጽሐፍ አሳየኝ በህልሜ ነው። የሰርጉ ፕሮግራም ይሄ ነው አለኝ። እግዚአብሔር እንዲህ አለኝ። የሚገርም ነው። አሁን ቅዳሜ አለፈ። እሁድ ነው እንግዲህ ሰርጉ። ቅዳሜ ለታ አለማያኖች አለማያን የሆኑ ወታደሮች ለሰርጋቸው ከቢሮ መኪና ይጠይቃሉ። እኛ ምን ጠይቅ ስለማይሰጠን እኛ አልጠየቅም። ግን በራፉ ላይ ቆሜ እነዛ ሲያስፈቅዱ ለእኛ የሚል አንድ ጥያቄ ከአንድ ቤት ይወጥ። ይሄንን መኪና የትራንስፖርት ኃላፊ ይሰማል። ባሻ አሰግድ ይባላል፣ ይሰማል። ለእኔ ምንም አልመለሰልኝም፣ ሰምቶ ይሄዳል። እኛ የዚህም ሀሳብም የለንም። እሁድ ደረሰ፣ ሰርጉሁን ነው። ምንም ዝግጅት የለን፣ የድግስ የሚባል ገንዘብም የላቸውም። አለን ገንዘብ፣ እኛ ይሄ የሚያስፈልግ መሆኑን አናቅም። መጸለይ ብቻ ነው። ከቲቲያ ያሉ ተማሪዎች ጠዋት መጡ ለሰርጉ። እነሱ ያውቃሉ ከየሀገሩ ያለውን፣ በየሀገሩ ሰርግ ለካ ያውቃሉ። ሲመጡ እኛ ባዶ ዝም ብለን ያለን ሰርጉ እንዴት ነው? ያው መስቶ አልቀረም ሰርጉ። ሲና ተራራ ያላችሁ እዛ 10 ኪሎ ሜትር እዛ ነው የምንሄደው። በምን በእግራችን። እግዚአብሔር የራሱን ፕሮግራም ከነዚህ ተማሪዎች ጀመረና ሁለት ክፍል ቤት ነው ያለን። አንዱን ክፍል የእሷ አንዱን ክፍል የወንድማችን አደረጉና ይሄን የሽንት ቤት ወረቀት ገዙና አሸበረቁት። በየምክንያቱ አሳመሩትና እነኚህ ተማሪዎች ኢትዮጵያ ተማሪዎች። ከዛም በኋላ መኪና አሉት። አይ መኪና የለንም። እንዴት መኪና የለም? በእግራችን ነው የምንሄደው። የሚገርም እኮ ነው። እንዴት ልበለሽ፣ እነዚህ ኢትዮጵያ ተማሪዎች ምን አሉ? አንደኛው ለኢየሱስ ያስፈልገዋል ብላችሁ ሄዳችሁ ጠይቁ አሉ። ይገርማል። እሁድ ነው የለም ባለስልጣን፣ ሂዱ። እሺ ብዬ እኔ አንዱ ነኝ። ተነስተን ወደ ጦር ሰፈር ሄድን። ስንሄድ ለካ የአባሻ ሻለቃ አባሻ ሰምቶ ለእኛ የሚለው ጴንጤዎችም ከጠየቁ እንዲሰጣቸው ለካ አዞ ሄዶ ቁጭ ብሎ ይጠብቃል ሹፌር። ይገርማል። ስንሄድ ገና በርቀት ስድብ ጀመሪያ ሹፌር። ምንድን ነው ስንል እንዲህ ቁጭ አርጋችሁ እስካሁን የምታቆዩኝ ለምንድን ነው? ለምን ይህ መኪናውን አትወስዱም? ይለን ለምን ታዞ የለም እንዲህ አለን። ጌታ ኢየሱስ ያንተ ፕሮግራም የሚገርም ነው። ጀምሱን ትልቁን መኪና ሁላችን የሚይዘው ጀምስ የሚገርም ነው። ጅብ ለሙሽሮች ተፈቀደን ጀምስ አመጣንና ቤታችን እርሻው መካከል ነው፣ እዛ ቆም ነውና ተፈቀደላቸው። መዝሙራችን ቅንለለት። አንድ ሰው ቤት እንዳቀር በጀምሱ ላይ ተሳፍረን ጉዟችን እዛ 10 ኪሎ ሜትር በእግር ያልነውን ለወጥና ደብረ ብርሃን ከተማ። ከሞት የሚያድናል መዝሙራችን ቆርቆሮ ምኑ። ከሞት የሚያድናል ኢየሱስ አሜን። ያን ተበተበተ ከተማው። ስፖርት ቀን ነበረ ደግሞ ከህዝቡ ስፖርቱን ትቶ ዞር ብሎ እኛን ቆም አድርግ እዚህ ጋር ቀለጥል ጣርገን እንደገና ተመልሰን በጅሩ መንገድ ሄደን ተራራው ጋር ደረሰ። እዛ ተራራው ላይ እስከ 11 ሰዓት እስከ ምሽቱ ከጠዋት ጀምረን እግዚአብሔር ይመስገን ስንፈነጭቀን ተሳፍረን እንደገና ማታ
ወደ ቤታችን ቤት ስንመጣ ድግስ የለ ምን የለ ሻይ ተፈላ መኮረኒ ተቀቀለ አስቸኳይ ምግብ ያንን በላን ሻያችንን ጠጣ በሙሉ ከመኪናው ያ ጌታ ኢየሱስ ክርስቶስ ወደ በረከት ልውጥ አሜን ከዛም በኋላ ምንድነው የጎደለን አንድ ነገር ብቻ ዘምረን አለመጥገብ አዎ ሌሊቱ አንድችቁኝ ጽፍደን ዘምራት አደረን አሜን ጠዋት ሲነጋ ወታደሩም ወደ ስራው ተማሪውም ወደ የቤቱ ተበታተነን ከዛም በኋላ የመጀመሪያው ሰርክ በደብረራን በወታደር ቤት በዚህ ተጀመረና ልጅ ሳይወልዱ ቀሩ ያን ጊዜ ምን ብለን ዘምር ነበር እምነት ተስፋና ፍቅር ጸንተው ይኖራሉ ሃሌሉያ አያን ዘምር ነበር አሁን ጸለይንና ምን አለ በሸዋ አልናት ባዲዮም ሻለቃ ሆላሸት አሁን ሻለቃ ያን ወታደር የልጆቻችን ስምዝርና ወጣ ተባባልና እምነት ተስፋ ጸንተው ይኖራሉ ፍቅር ይኖራሉ ብለን አምስቱንም ከዚህ ከመዝሙር ላይ ስሙን አወጣ እና አስቀመጠን ጸለይን ጌታ ኢየሱስ ልቃም አምስቱንም ልጆች እምነት መጀመሪያ እግዚአብሔር ይመስገን አንተው ማጻ እምነት ፍቅር አንተው ፍቅር ይኖራሉ አምስቱንም በአምስተኛው ይኖራሉ ስትወለድ ችግር መጣ በዚህ በመተወልደውና ልጁ መውጣት አለበት ትሞታለች እሱ ካልወጣ ተባለና ፈረም ተባለ አልፈረምም እግዚአብሔር ትኖራለች ብዬ ያወጣሁትን ስም ለምንድን ነው የምፈርመው? አልፈርምም አለ። ልጅቷ ልክ በስምንት ወሯ ተወለደች። የሚገርም ነው። እናቷ ግን ሞተች። ታታዮች የዛሬውን ምስክርነት በዚህ ላይ እንፈጽማለን። ሳምንት ደግሞ የዚህ ምስክርነት ተከታዩን ክፍል ይዘንላችሁ እንቀርባለን። እስከዚያው ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ሁኑ።